سلام دينا يسلين مليون نين كالوري تيوب انجدي اهينن بتعم ازنان برورام سي انمال كتونا انمال لسالن
ውሃ መዝራት አብዱላህ ውሃ ዘርተን ታሽገን ባፈር ማፍራት ይችላል ዋናው ዋና ኢምፖርታንቶ ግድቡ ወዘለሽ ግድቡ ስለሆነ ኢማጂን ይሄ ግድብ ሲቀዳ ስንት አይነት ነገር ሊበረ እንደምችል እዚህ ፓስፖርት ይገናኝ እኔ መጀመሪያው ያው ሳሻገን አዲስ ስልጣን ይህስ ስራ ስራ ስለሆነ አሁን ግድቡን አሻገን ግድቡ ሲሰራ መጀመሪያ ስራ ፓስፖርት ነው ውጭ ያለ በፓስፖርት ነው ማንም እዚህ ማንተረኛ መቶ አፎ አይከፍትም አይገርም አፎ አይከፍትም ስለዚህ ማ ምን እንደሆነ የሚያሳይ ፓስፖርት ነው እኔ አሁን ወደ ውጭ ሄጄ ፓስፖርት ነው ያልኩት ሚኒስተር ነኝ አምሮን ያፉ ፓስፖርት ነው ለምን እኛ እንዳናድግ አርጎ አስበው ነው አሁን ላይ ግን እንደማለጋችን ስራቦ አሁን ከተራ በዘብ ከተራ እንግዲህ ይሄ ብያለሁ አሁን ግልጽ ነው ለእናንተ ስለዚህ እናንተ ምንያም አካላቶች ፕሮግራም ምንድን ነው ፕሮግራም ማን ምን ያለው ማን ምን ያገባ አ እሄ ማን ምን ያገባ ፕሮግራም ጥሩ አርጎ ተሰራይቀው ያ ግድቡ ሲገደብ ማን ምን ያገባ ሰፋ ብሎ አለም ላይ ይታይ ማን ምን ያገባ ብሎ ምላሽ ተሰጣው ግድቡ ላይ ማውራት ተሰጣው አሁን ምን መሰለኝ አቅላል ይችላል